የአሜሪካን መሳሪያ ዘርፎ የታጠቀው ጨካኝ ቡድን ታሊባን ኢራን ገባ። እስራኤል ሐማስ ጦርነት ቀስ በቀስ በርካታ ኃይሎች እየተሳተፉበት ነው። የየመን ታጣቂዎች ሂዝቦላህና የሶሪያው ሁቲ እስካሁን ጦርነቱን በይፋ የተቀላቀሉ ኃይላት ናቸው። አሁን ደግሞ ባለፈው ዓመት የአሜሪካን የጦር መሳሪያ ነጥቆ እስከ አፍንጫው የታጠቀው ታሊባን ጦርነቱን ለመቀላቀል ኢራን ስለመግባቱ መረጃዎች አመላክተዋል። ኢራን የገባው የታሊባን ቡድን በአብዱልጋኒ ባራዳ የሚመራ ነው። ይህ ቡድን በሐማስና እስራኤል ጉዳይ ከኢራንና ከሌሎች ቡድኖች ጋር በመሆን ምክክር አድርጓል። ቡድኑ ከቱርክ ጋር እጅግ በጣም ጠላት ነው። ከኢራንም ጋር ቢሆን የወዳጅነት ታሪክ የለውም። ከሂዝቦላህና ከሐማስ ጋርም ቢሆን የተለየ ግንኙነት የነበረው አይደለም። ነገር ግን ለእስራኤል ሲሉ የሚጠላሉ እነዚህ ቡድኖች በአንድ ጠረጴዛ ተቀምጠው እየመከሩ ነው። ለመሆኑ ታሊባን ማን ነው? በጦር መሳሪያ አቅሙ ወደር የለሽ የተባለለትስ ስለምን ይሆን? ምን አይነት የጦር መሳሪያስ ቢታጠቅ ነው? ከአሜሪካ የተረከበውን ግዙፍ የጦር መሳሪያ ይዞ ወደ ጦርነቱ ቢገባ ምን ሊፈጠር ይችላል? በዝርዝር እንቃኘዋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። ታሊባን እስከ ዛሬ ድረስ ድምፁን ሳያሰማ የቆየ ሲሆን አረፋፍዶም ቢሆን በቀውሱ ውስጥ ተቀላቅሏል። ታሊባን ምናልባትም ከኢራን በመቀጠል እስከ አፍንጫው የታጠቀ እጅግ አክራሪ የሆነ አደገኛ ቡድን ነው። አሁን ደግሞ ከቡድንነት ወጥቶ የአፍጋኒስታን መንግስት ሆኗል። ታሊባን የበረሃ አውሬ የሚባል የጽኑ ተዋጊዎች ስብስብ ለ20 ዓመታት በዱር በገደል ከአያሏ አሜሪካ ጋር ተዋድቆ አፍጋኒስታንን የተቆጣጠረ እጅግ አስፈሪ ቡድን ነው። ይህ ቡድን ዘግየት ብሎ ቢሆንም አሁን መካከለኛው ምስራቅ ላይ ደርሷል። ታሊባን ከባድ ሚዛን ነው። የታጠቀው የአሜሪካን መሳሪያ ነው፣ ያውም ደግሞ እስከ አፍንጫው። ገዝቶት አሊያም አምርቶት አይደለም። አሜሪካ ከ2000 ዓ.ም ጀምሮ እጅግ በርካታ የጦር መሳሪያዎችን ወደ አፍጋኒስታን ያጓጓዘች ሲሆን አሁን ሁሉም መሳሪያዎች በታሊባን እጅ ናቸው። በፈረንጆቹ 2003ና 2006 መካከል ባለው ጊዜ ውስጥ ብቻ አሜሪካ ወደ 75898 ገደማ ተሽከርካሪዎችና 208 አውሮፕላኖችን ገዝታ ለአፍጋኒስታን አስታጥቃለች። እነዚህ አሁን በታሊባን እጅ ይገኛሉ። ታሊባን ጥቁሩ ጭልፊት ወይም ብላክ ሃውክ የተሰኙትን ሄሊኮፕተሮችን ጨምሮ የ29 ሱፐር ታክኖ የተሰኙ የውጊ አውሮፕላኖችና ሌሎች በርካታ ቁጥር ያላቸውን ተሽከርካሪዎችና አውሮፕላኖችን ታጥቋል። ብላክ ሃውክ የተሰኘው አንዱ ሄሊኮፕተር እስከ 1 ሚሊዮን ዶላር ድረስ ዋጋ ያለው ሲሆን የ29 የተባለው አውሮፕላን ደግሞ አንዱ ወደ 21.3 ሚሊዮን ዶላር የሚጠጋ ዋጋን ያወጣል። ሌሎች ልዩ ግልጋሎት ያላቸው ሄሊኮፕተሮች ደግሞ ዋጋቸው እስከ 37 ሚሊዮን ዶላር ድረስ እንደሚሆን መረጃዎች ያመላክታሉ። ታሊባን ባለፈው ዓመት በአጠቃላይ ከአሜሪካ ወደ 110 AMI ሄሊኮፕተሮችን ጨምረው በአጠቃላይ 208 የአሜሪካ የጦር አውሮፕላኖችን ታጥቋል። ይህ ቡድን በአሜሪካ የጦር መሳሪያ የተንበሸበሸ ሲሆን ወደ መካከለኛው ምስራቅ ግጭት ሲጠጋም ይህን አቅሙን እንደያዘ ነው። አሜሪካ የታሊባንን ነገር ስታስታውስ ሁሌም እጄን በእጄ የሚል ተረት ታስታውሳለች። ዛሬ ከሐማስ ጎን ከቆሙት ቡድኖች ሁሉም እጅግ አደገኛው ታሊባን ነው። ታሊባን ለሐማስ አብሮ ከመዋጋት በላይ እነዚህን አሜሪካ ሰራሽ የጦር መሳሪያዎችን አሳልፎ ሊሰጥ ይችላል። በተለይም ደግሞ ሰው አልባ አውሮፕላኖችን ለሐማስ የሚሰጥ ከሆነ የእስራኤል ከተሞች ጥቃት ሊደርስባቸው ይችላል። እንደሚታወቀው ታሊባን በርካታ የአሜሪካ ድሮኖችን የታጠቀ ቡድን ነው። እንደ አውሮፓውያን ዘመን ቀመር በ2017 ዓ.ም ለአፍጋኒስታን ብሔራዊ ጦር እገዛ ይውል ዘንድ በርካታ ቁጥር ያላቸው ድሮኖችን ወደ 174 ሚሊዮን ዶላር በማውጣት የአሜሪካ መንግስት ያስታጠቀው ሲሆን ከነዚህ ውስጥ አብዛኞቹም በታሊባን እጅ ወድቋል። ከድሮኖች በተጨማሪ በነፍስ ወከፍ መሳሪያም ከመካከለኛው ምስራቅ እንደ ታሊባን የከበረ ቡድን የለም። ከ2003 ዓ.ም ጀምሮ የአሜሪካን መንግስት ለአፍጋኒስታን ጦር ቢያንስ 600 ሺህ የሚሆኑም ኤም16 የተሰኘውን ጠመንጃ ጨምሮ ዘመናዊ የነፍስ ወከፍ መሳሪያዎችን አስታጥቋል።
በዚህ ላይ ደግሞ 162000 ያህል የግንኙነት መሳሪያዎችንም አስታጥቋቸዋል። ነገሩን ሙሉ ለማድረግ ያመች ዘንድ ደግሞ 16000 ያህል የምሽት መነጽሮችንም ጨምሮላቸዋል። ከዚህ ግዙፍ ቁጥር ካለም የመሳሪያ ችሮታ ውስጥ ቀላል የማይባለው በታሊባን እጅ ላይ ይገኛል። ነገሩ በዚህ ብቻ ያበቃም። ከ2017 እስከ 2019 ዓመተ ምህረት መካከል ባለው ጊዜ ውስጥ አሜሪካን ለአፍጋኒስታን ጦር 735 መትረየሶች፣ 4702 ዘመናዊና በሁሉም የአየር ጠባይ የሚሰሩ የጦርነት ተሽከርካሪዎች፣ 20 ሻርባ የእጅ ቦምቦች፣ 2520 የተለያዩ አይነት ቦምቦች እንዲሁም 1394 የእጅ ቦምብ ማስወንጨፊያዎችን አስታጥቃለች። እነዚህ አብዛኞቹ መሳሪያዎችም በታሊባን እጅ ናቸው። ወደ እስራኤል ሐማስ ጦርነት ሲመጣም ቡድኑ እነዚህን መሳሪያዎች ታጥቁንም በቀጥታ ጣልቃ ባይገባም እንኳን ለሐማስና ለሂዝቦላህ ሊያስታጥቃቸው ይችላል። ታሊባን በጦርነቱ እስከ ትናንትናው ድረስ ገለልተኛ ሆኖ የቆየ ቡድን ነው። ገለልተኛ ሆኖ ስለመቆየቱም ምክንያት አለው። ብዙ ጊዜ ከኢራን ጋር ጨምሮ ታሊባን አይስማማም። ከኢራን ጋር በተደጋጋሚም ግጭት ውስጥ ገብቷል። በዚህም ምክንያት በፈረንጆች ጥቅምት 18 ባወጣው መግለጫ እኛ ገለልተኛ ነን ብሎም ነበር። በሌሎች ሀገራት የውስጥ ጉዳይም ጣልቃ አንገባም ሲል ተደምጦ ነበር። ይሁን እንጂ አሁን በጓሮ በር በኩል ኢራን ቴህራን ውስጥ ስለመግባቱም የታቀደ ነገር አለ አስብሏል። በሐማስ እስራኤል ጦርነት በንቃት እየተሳተፈ ያለው አሁን ላይ ሂዝቦላህ ነው። ሂዝቦላህ ወደ እስራኤል የተለያዩ ጥቃቶችን እየፈጸመ ነው። ታሊባን ከአሜሪካ የወረሰቻቸውን መሳሪያዎች በኢራን አሻግራ ለሂዝቦላህ የምትሰጥ ከሆነም በእስራኤል ሐማስ ጦርነት ላይ እሳት እንደ ማርከፍከፍ ይቆጠራል። ሐማስም ሂዝቦላህም ታሊባንም የራሳቸው አቋም ያላቸውና እርስ በርስ ሳይቀር የሚዋጉ ቡድኖች ቢሆኑም እስራኤልን ለማጥቃት ግን በአንድ ላይ ቆሟል። በተለይ እነዚህ ቡድኖች የጦር መሳሪያዎችን እርስ በርስ የሚለዋወጡ ከሆነ ለእስራኤል አደጋ ነው። ከሰሞኑ በአክሲስ ኦፍ ሬዚስታንስ በኩል የሂዝቦላህ አጋር የሆነው ዋግነር ሂዝቦላህን እጅግ አደገኛ መሳሪያ እንዳስታጠቅም የእስራኤል የደህንነት ምንጮች መናገራቸው ይታወሳል። ዋግነር ለሂዝቦላህ አስታጥቆታል በሚል የተሰራጨው SA-22 ሩሲያ ሰራሽ ሚሳኤል ነው። SA-22 የተባለውን የሩሲያ ዘመናዊ አየር መከላከያ ስርዓት ሂዝቦላህ መታጠቁን የአሜሪካው ኢንተለጀንሲ ሰዎችን ጠቅሰው ዌልስትሪትና CNN ዘግቧል። የአጭር ርቀት ሚሳኤል ሲስተምን ከጸረ አውሮፕላን ቦምቦች ጋር አጣምሮም የታጠቀው ኤስቲዮንቲቱ እስከ 300 ኪሎ ሜትሮች የሚሸፍን አቅም ያለው የመካከለኛ ርቀት የመከላከያ ስርዓት ነው። የዲፌንስ ሲስተሙ መጀመሪያ ላይ ለሶሪያ መንግስት የተሰጠው ከሩሲያ ነው። ይዘውረው የነበረው በሶሪያ የሚገኘው ዋግነር ነው። በዓለም ላይ መንግስት ሳይሆን 150 ሺህ ሮኬቶችና የረቀቁ ሚሳኤል ሲስተሞችን የታጠቀው ሂዝቦላህን ያህል የረቀቁ መሳሪያዎችን የታጠቀም ሌላ የለም። ምናልባትም የአሜሪካን መሳሪያ ወረሰው ታሊባን ከዚህ የተሻሉ መሳሪያዎች ሊኖሩት ይችላሉ። የሂዝቦላህ አጋር የሆኑት የየመኑ ሃይቲ፣ የሱሪያውና የኢራቅ የሻይቲ ታጣቂዎች ከሂዝቦላህ ጋር በፈጠሩት ጥምረት ቴክኖሎጂዎች መሳሪያዎችን ታጥቋል። አሁን ደግሞ ታሊባን ቀስ በቀስ እየተቀላቀላቸው ነው። የታጠቁት በሃያላኑ ጸብ ውስጥ ነው። ከዚህ በፊት ወደ ዩክሬን የሚጓዙ መሳሪያዎች ታሊባን እጅ ይገባሉ የሚል ስጋት ሲገልጹ የነበሩት ፑቲን በቅርቡም በታሊባን እጅ ገብተዋል ሲሉም ተናግረው ነበር። በርካታ የዩክሬን ጦር መሳሪያም አድራሻው እንደጠፋም መዘገቡ ይታወቃል። ታሊባን የሚመራት አፍጋኒስታን በሩሲያም በኔቶም የተቀጠቀጠችና ዛሬ ደግሞ አይኤስና ታሊባን የሚጋደሉባት አገር ናት። ታሊባን አሁን ላይ ፊቱን ወደ መካከለኛው ምስራቅ አዙሯል። ታሊባን እጅግ ዳር የወጣም ጽንፈኛ ነው ተብሎ ይታማል። በተለይም ሴቶች ላይ የሚከተለው ሕግና ስርዓት በተደጋጋሚ ለትችት ይዳርጓል። አሁን በታሊባን በምትመራው አፍጋኒስታን ሴቶች ዩኒቨርሲቲ ገብተው መማር አይችሉም። አደባባይ ላይ ፊታቸው እንዲታይም እንዲሁ አይፈቅድላችሁም። ጥብቅ የእስልምና ሕጎችን የሚተገብረውና በአሜሪካ የውርስ መሳሪያ ራሱን ያጠበደለው ታሊባን በአመጣጡ ገፍቶበት በእስራኤልና ሐማስ ጦርነት ውስጥ ጠልቆ ይገባል ወይስ ጦርነቱ ሲጀመር በነበረው አቋሙም ጸንቶ ከቆመበት አፋፍ ወደ ኋላ ይመለሳል የሚለውን ጊዜ የሚመልስልን ጉዳይ ነው። አበቃን። በሌላ ዝግጅት እስክንገናኝ መልካም ጊዜ ተመኘን።